እንደምን ቆያችሁ? አሜን ያያሉ የሉል እግዚአብሔር ስም የተመሰገነ ይሁን። የዛሬ ምገባ ያደረጉልን የጽጌ ማርያም የ40 ቀን መታሰቢያ ከወንድሟ ግርማቸው ተገኝ ነው። እግዚአብሔር አምላክ የጽጌ ማርያምን ነፍስ ይማርልን። ጤናችሁ የተከበራችሁ ወንድሞች እህቶች እናትና አባቶች በእያላችሁ በእግዚአብሔር ሰላም ከእናንተ ጋር ይሁንልን። የዛሬ የእንጦጦ ማርያም ጸበልተኞች ምገባ በእህታችን ኤዶም ግርማቸው በክርስትና ስሟ ጽጌ ማርያም የ40 ቀን መታሰቢያ ነው። እግዚአብሔር ይስጥልን። ለቤተሰቦቿ ያዘናችሁን ያዘን ዳርች ያድርግልን። ለጽጌ ማርያም ደግሞ እግዚአብሔር ነፍሷን ይማርልን። ሌሎቻችሁም ደግሞ እንደዚህ መመገብ የምትፈልጉ ሰዎች በ0949465946 ቴሌግራም፣ ቫይበር፣ ዋትስአፕ አለ መልእክት ማስቀመጥ ትችላላችሁ። እንደምን ቆያችሁ? አሜን ያያሉ የሉል እግዚአብሔር ስም የተመሰገነ ይሁን። የዛሬ ምገባ ያደረጉልን የጽጌ ማርያም የ40 ቀን መታሰቢያ ከወንድሟ ግርማቸው ተገኝ ነው። እግዚአብሔር አምላክ የጽጌ ማርያምን ነፍስ ይማርልን። ነፍስ ይማርልን። እንዲሁም ትላንትና ሽንቁሩ ሚካኤል ምስር አሰርተው ሰርተን ይዘን ሄደናል። በድጋሚ የጽጌ ማርያምን ነፍስ ይማርልን። አሜን። ነፍስ ይማርልን። Thank you.